የኢትዮጵያ አየር መንገድ በአፍሪካ የመጀመሪያው የሆነውን A350 1000 የተሰኘውን ግዙፍ አውሮፕላንን ተረክቧል። ይህ የኢትዮጵያ አየር መንገድ ከኤርባስ እንዳዘዘው ይታወቃል። ታዲያ የኢትዮጵያ አየር መንገድ የአውሮፕላን ጥገና ማዕከል መምሪያ ዘርፍ የሆኑት አቶ ዳንኤል ይህንን ይናገራሉ። A350 የ1000 ሞዴል ኤርክራፍት ለየት የሚያደርገው ከዚህ በፊት ከተለመዱት የአውሮፕላኖቹ አካሎች ከሚሰሩበት ከብረት ማቴሪያል ለየት ባለ ካርቦን ፋይበር በሚባል ማቴሪያል የተሰራ ነው። ይሄ የአውሮፕላኑን ክብደት ቀለል እንዲያደርግና በርካታ መንገደኞችን እንዲሁም የመንገደኞችን ሻንጣ ተሸክመን ለመብረር ይጠቅመናል ማለት ነው። ይሄን የA350 1000 ሞዴል እንግዲህ እስከ 400 የሚሆኑ መንገደኞችንና የነሱን ሻንጣ ተረክበን ለመብረር ይረዳናል ማለት ነው። የመንገደኞቹ መቀመጫ ክፍል ውስጥ ለመንገደኞቹ የሚያገለግል የበረራ ላይ የሙዚቃና የቪዲዮ ማጫወቻ መሳሪያዎች ዘመኑ በደረሰበት ቴክኖሎጂ የተገጠመለት ነው። የአውሮፕላኖቹ ዊንግ ላይ ደግሞ ሻርክሌት የሚባል ዲዛይን ያለው ነው። ያ የአውሮፕላኑን የነዳጅ ቁጠባ ያደርግለታል ማለት ነው። በተጨማሪ እንግዲህ ይሄ አውሮፕላን ሰስቴነብል አቪዬሽን ፊውል ሳፍ የሚባል ከተለመደው የአውሮፕላን ነዳጅ በተጨማሪ ያለ ነዳጅ ነው። ወደፊት ይሄንን ቴክኖሎጂ ኢንቫይሮንመንትን ኢሚሽንን በቀነሰ መልኩ ለመብረር የሚያስችል ከዚህ ቴክኖሎጂ ጋር ተስማሚ የሆነ አገልግሎት ሊሰጥ የሚችል የቴክኖሎጂ ሽግግርን ለማከናወን የሚረዳ አውሮፕላን። ይህንን A350 1000 ሞዴልም ስንረከብ ልክ ከዚህ በፊት እንዳደረግነው የሚያስፈልገውን የሰው ኃይል ብቃት፣ የሚያስፈልገውን መሳሪያ፣ የመፈተሻ መሳሪያዎችን እነዚህን ሁሉ አሟልቶ አየር መንገዱ ከበረራ መሃል ሊጠቀምባቸው ካላቸው አውሮፕላኖች ውስጥ እንደሚያደርገው ሁሉ ይህንንም አውሮፕላን በሚያስፈልገው ፕሮግራም በእቅድ በሚመራ የአውሮፕላን ጥገና ፕሮግራም ውስጥ በራሱ የሰው ኃይል ለመጠገን የሚያስፈልገውን ዝግጅት ሁሉ አጠናቆ በመጠባበቅ ላይ ይገኛል። ይሄኛውም አውሮፕላን ከዚህ በፊት እንዳደረግ ነው በዚሁ በራሱ የጥገና ባለሙያ በራሱ የሰው ኃይል በራሱ የቴክኖሎጂ ፋሲሊቲና መሳሪያዎች እየጠገነ ሴፍ እና ሪሊያብል የሆነ ኦፕሬሽን እንዲኖረን ያግዛል ማለት ነው። እና ይሄም አውሮፕላን በራሱ የጥገና ማዕከል ሙሉ ለሙሉ እንዲጠገን አድርገን ተዘጋጅተን እየተጠባበቅን እንገኛለን። የኢትዮጵያ አየር መንገድ የጥገና ኃላፊ መምሪያ ክፍል ኃላፊ የሆኑት አቶ ዳንኤል ይህንን ተናግሯል። ታዲያ በውስጡ ያሉትንና የዚህን አዲሱን A350 1000 የተሰኘውን የኢትዮጵያ አየር መንገድ አውሮፕላን ምን እንደሚመስል ይመልከቱት።